እዚህ ጋር እንደምታዩት የተለያዩ ስራዎች ነው የሚዘረዘርልን ሎድ ያደረገ ነው እንደምታዩት ወጣች ስክሮል ዳውን ስታደርጉ እዚህ ጋር እንደምታዩት ሄልዝ ኬር ፕሮሞ ይላል እንደምታዩት ከ250 እስከ $500 ነው ማለት ነው። ሰላም እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ እንዴት ድምጻችንን በመጠቀም ኦንላይን ብር ማግኘት እንደምንችል እናያለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። አሁን ወደ ዌብሳይቱ እንሄዳለን። ዌብሳይቱ ቮይስ ይባላል። የዚህን ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። እንደምታዩት ቮይስ ኦቨር የሚሰራበት ነው። ዘ ዋንስ ፕሌስ ማርኬት ፕሌስ ፎር ቮይስ ኦቨር ኤንድ ኦዲዮ ፕሮዳክሽን እንዳልኳችሁ ድምጻችንን በመጠቀም ነው እዚህ ላይ የምንሰራው። ስክሮል ዳውን ወደ ታች ታደርጉ እንደምታዩት ሃየር ፕሮፌሽናል ቮይስ ኦቨር አክተርስ ኦዲዮ ፕሮዲዩሰርስ ሙዚሺያንስ ኦር ትራንስሌተርስ ፎር ክሬቲቭ ፕሮጀክት ይላል። እንደምታዩት ፋይንድ ታለንት የምትለውን ስትነኳት እንደናንተ እዚህ የሚሰሩት እናያለን። እዚህ ጋር እንደምታዩት ሾፒፋይ አለ፣ እዚህ ጋር ማይክሮሶፍት አለ፣ እዚህ ጋር ጎዳዲ አለ፣ እዚህ ጋር ቤል አለ፣ እንደምታዩት እዚህ ጋር ሲስኮ አለ። ይሄ የሚያሳየው ምንድነው? ይሄኛው ዌብሳይት ምንድነው? ትረስት የሆነ ብራንድ ነው ማለት ነው። ብዙ ሰዎች የሚያምኑት ትረስት የሆነ ብራንድ ነው። እንደምታዩት easily find the perfect voice actor for your project ይላል። እንደምታዩት ይሄኛው ሃየር ለሚያረጉ ሰዎች ነው። እኛ እዚህ ጋር ልንቀጥር አይደለም የመጣ ነው ልንቀጥር ስለሆነ ስለዚህ ወደ ታች ስክሮል ዳውን ስታደርጉ እንደምታዩት እዚህ ጋር find voice over talent now ይላል። access the skill and talent the best voice over audio professionals ይሄን ነክተው ጆብ እንትን ይላሉ ማለት ይሰጣሉ። እንደምታዩት voices 42000 በላይ ካምፓኒዎች ከነዚህ ጋር ሰርተዋል ማለት ነው። ከነዚህ ጋር ሰርቷል። እንደምታዩት በ24 ሰዓት ውስጥ ነው ጆቡ ተሰርቶ የሚሰጣቸው እና ደግሞ አብዛኛው ሬቲንግ 4.5 ነው። እንደምታዩት 500,000 በላይ ስራዎች አሉ። ይሄ ለኛ ነው 500,000 በላይ ስራዎች አሉ። እንደምታዩት how it works ይላል። ሳይን አፕ ታረጋላችሁ፣ ከዛ ስራቸውን ፖስት ያደርጋሉ፣ ከዛ ሃየር ያደርጋሉ፣ ከዛ ከፍለው ከዛ ኦዲዮአቸውን ይቀበላሉ ማለት ነው። እኛ ወደ ታች ስክሮል ዳውን ስታደርጉ እንደምታዩት ቮይስ ኦቨር አለ፣ ኦዲዮ ፕሮዳክሽን፣ ትራንስሌሽን፣ ሚውዚክ አለ። እዚያ እነዚህ መርጠው እንትን ይላሉ ማለት ነው። እኛ ወደ ታች ስክሮል ዳውን ስናደርግ እንደምታዩት ጌት ቮይስ ኦቨር ወርክ ይላል። እዚያ ፋይንድ ወርክ ብለው እንትን ማለት ይችላልላችሁ። እኛ ምን ሄደው ወዴት ነው? ወደ how it works ምትለዋን ነው የምንነካት። how it works ምትለዋን ስትነኳት ወደዚህ ፔጅ ወስዳችኋል። እንደምታዩት ክላይንት ይላል፣ እዚህ ጋር ታለንት ይላል። እኛ ታለንት የሚለውን እንነካለን። watch how talents on voice get connected to the best jobs for this skill set ይላል። እዚህ ጋር እንደምታዩት በመጀመሪያ ክሬት ታረጋላችሁ ፕሮፋይላችሁን፣ ከዛ ሳምፕል የሰራችሁትን ኦዲዮዎች አፕሎድ ታረጋላችሁ። ከዛ ስክሮል ዳውን ታርጉ እንደምታዩት ለጆቦች ሪፕላይ ታረጋላችሁ። እኔ ልስራላችሁ ምናምን ብላችሁ እስከነ የምታሰሩበት ብር ትልኩላችኋላችሁ። ከዛ በኋላ ከተስማሙ እናንተን ሃየር ዳርገው ስራው ይሰራል። ከዛ በኋላ ምን ይላችኋል? ይከፍሏችኋል ማለት ነው። ጋራንቲር ነው ይሄኛው እንዳልኳችሁ ከስንት ሺህ በላይ ነው ያልኳችሁ እዚህ ጋር ከ42000 በላይ ስለሆነ እንደምታዩት ማመን የሚቻል ነው። ጌት ፔድ ይላል። እንደምታዩት learn more about getting paid የሚለውን ነክታችሁ በደንብ ማወቅ ትችላላችሁ። እንደምታዩት እዚህ ጋር ሶስቱ የሰሩ ናቸው። እዚህ ላይ እንደነሱ ማንበብ ትችላላችሁ። voices not only has an excellent technological side they also have very responsive and proactive stuff። ይሄኛው አዲስ ዌብሳይትም እስከመሆኑ ድረስ ቀላል ነው እንትን ለማለት ማለት ነው። እዚህ ጋር create your free profile የምትለዋን ነክታችሁ ሳይን አፕ ማድረግ ትችላላችሁ። እኛ ግን ምን እዚህ ጋር ሳይን አፕ የምትለዋን አንዴ ክሊክ ስታረጓት ወደዚህ ወስዳችኋል። እንደምታዩት ኢሜይላችሁን እዚህ ጋር አስገቡ ይላችኋል። እኔ የራሴን ኢሜይል አስገባለሁ። ልክ አስገባችሁ በኋላ ኔም ይጠይቃችኋል። እንደምታዩት እዚህ ጋር የራሴን ስም አስገባለሁ። ከዛ እዚህ ጋር ፓስወርዳችሁን ታስገባላችሁ ማለት ነው። እዚህ ጋር እንደምታዩት አትሊስት 8 ካራክተር መሆን አለበት። አትሊስት ደግሞ ዋን ሎወር ኬዝ ዋን ነምበርና ሲምቦል እነዚህ አትሊስቶች ናቸው። 8 ካራክተር በላይ መሆን አለበት። አንድ አፐር ኬዝ አንድ ሎወር ኬዝ ነምበርና ሲምቦል መሆን አለበት። እዚህ ጋር በደንብ ማየት ያለባችሁ ነገር እዚህ ጋር ቅርታንዴ እዚህ ጋር I want to hire for project ወይም ደግሞ እዚህ ጋር work as a freelancer ይላል። እኛ የምንነካው work as a freelancer የሚለው ነው። hire project ካል ሰው ልንቀጥር ነው ማለት ነው። work as a freelancer ካልን ግን ልንቀጥር ስለሆነ እሱን ትነኩትና ሳይን አፕ የምትለዋን በተን አንዴ ክሊክ ታረጉታላችሁ። ልክ እሱን ክሊክ ስታርጉ እንደምታዩት ሎድ ማድረግ ጀምሯል። ሌትስ ቬሪፋይ ዩር አካውንት ይላል። እንደምታዩት ፕሊዝ ክሊክ ዘ ቬሪፊኬሽን ሴንት ቱ ፍቃዱ አቬላብል በልኮልኛል። እንደምታዩት እዚህ ጋር ሪፍሬሽ አረጋው ይመጣል። እንደምታዩት እዚህ ጋር እንደምታዩት መጥቷል። ቮይስ ይላል። ሌትስ ኮንፈርም ዩር ኢሜል ይላል። ቬሪፋይ የምትለዋን አንዴ ክሊክ ስታረጓት እንደምታዩት ወደ ሌላ ሊንክ ይወስዳችኋል። እዚህ ጋር እንደምታዩት ኮምፕሊት ዩር ፍሪ
አካውንት ሴትአፕ ይላል። እዚህ ጋር አድሬሳችሁን ማስገባት ይችላልችሁ። እንደምታዩት እዚህ ጋር ኢትዮጵያ ብዬ አስገባለሁ። ሲቲ አዲስ አበባ አለዋለሁ። ከዛ እዚህ ጋር አሁንም ኢትዮጵያ የሚለውን ካስገባው በኋላ እዚህ ጋር ስቴት የሚለውን ከዛ እዚህ ጋር ዚፕ ኮዱን ታስገባላችሁ። እኔ የአዲስ አበባ ስለሆነ የአዲስ አበባ አስገብቻለሁ። ከዛ ፎን ነምበር ደግሞ ታስገባላችሁ ማለት ነው። ፎን ነምበር ታስገባላችሁ። ፎን ነምበሩን ካስገባችሁ በኋላ ሰብሚት ታደርጋላችሁ። ሰብሚት ታደርጉት እንደምታዩት ዌልካም ቱ ቮይስስ ናው ይላል። ኮንግራቹሌሽን ዩ ሃቭ ሰክሰስፉሊ ክሪኤትድ ዮር አካውንት ሂር ኢዝ ዘ ኩዊክ ዋክ ስሩ ኦፍ how to attract client match ምናምን ይላል። ጌት ስታርትድ የሚለውን አንድ ክሊክ ስታደርጉት ወደ ምን ወስዳችኋል? ወደ ኮምፕሊት ዩር ፕሮፋይል ወደሚል ወስዳችኋል። እንደምታዩት እዚህ ጋር ኮምፕሊት እንዴት እንደምታደርጉ ያሳያችኋል። ከዛ ኔክስት ስቴፕ ትሉታላችሁ። ከዛ ሪሲቭ ጆብስ ኢንቫይት ኤንድ ሪስፖንድ ይላል። እንደምታዩት ጆቦችን እዚህ ጋር ካገኛችሁ በኋላ ሪፕላይ ታደርጋላችሁ ጆቦቹ ላይ። ኔክስት ስቴፕ ትሉት እንደምታዩት እዚህ ጋር ጌት ፔድ ኤንድ ጋራንቲድ ይላል። ከዛ ኔክስት ትሉታላችሁ። ከዛ ቢልድ ዩር ኦንላይን ሬፑቴሽናል ሪቪዋችሁን እንትን ትላላችሁ ማለት ነው። ትሰራላችሁ። ያው ብዙ ስራ ባገኛችሁ ቁጥር ሪቪዋችሁም እየጨመረ ይሄዳል ማለት ነው። ሴሌክት ዩር ሰርቪስ ኤንድ ስኪልስ ይላል። እናንተ የምትመርጡት ቮይስ ኦቨር ነው ወይም ደግሞ ትራንስሌሽንም መምረጥ ትችላላችሁ። እኛ ቮይስ ኦቨር የምትሏን አንድ ክሊክ እናደርጋለን። ቮይስ ኦቨር ስኪልስ ይላል። እዚህ እንደምታዩት የፈለጋችሁትን መርጣችሁ መንካት ትችላላችሁ። እኛ እዚህ ጋር ምን እናደርጋለን? ፖድካስቲንግ የምትሏን ትንኩትና ሌላም መጨመር ትችላላችሁ። እንደምታዩት ኦዲዮ ቡክስ አለ እዚህ ጋር የምፈልጉትን ያህል በምፈልጉት ብዛት መጨመር ትችላላችሁ። እንደምታዩት የምፈልጉትን ያህል መጨመር ትችላላችሁ። ቴሌፎን አለ። ከዛ አዲሽናል ሰርቪስ የሚለውን ነክታችሁ ምን ማድረግ ትችላላችሁ? አዲሽናል የሆኑ ሰርቪሶችን መንካት ትችላላችሁ። እኔ ትራንስሌሽን የሚለውን ነካውና እዚህ ጋር እንደምታዩት ሶርሱን ስፓኒሽ አድርገን ወደ እንግሊሽ መቀየር እንችላለን። ይሄኛውን በሌላ ቪዲዮ አሳያችኋለሁ እንዴት መስራት እንደምችል እንዴት ምንም ቋንቋ ማወቅ ሳይጠበቅብን ቃላቶችን እንዴት መቀየር እንደምንችልና መከፈል እንደምንችል አሳያችኋለሁ። ከዛ ሴቭ ኤንድ ኔክስት የምትሉን ስትነኩት ፕሮሰሲንግ ይልና እንደምታዩት ዋትስ ናሚናል ፊኒሽ ዮር ፕሮጀክት ቼክ አውት ጆብስ እዚህ ጋር ኤዲት ፕሮፋይል ብላችሁ እናንተ ኤዲት ማድረግ ትችላላችሁ። እኔ ላሳያችሁ ስለሆነ ለእናንተ ቪው ጆብስ የሚለውን አንዴ ክሊክ ሳረገው እንደምታዩት ሪዳይሬክቲንግ ይልና ወደ ስራዎች ያመጣል። እዚህ ጋር እንደምታዩት የተለያዩ ስራዎች ነው የሚዘረዝርልን። ሎድ እያደረገ ነው። እንደምታዩት ወጣ ስክሮል ነው ስታረጉ እዚህ ጋር እንደምታዩት ሄልዝ ኬር ፕሮሞ ይላል። እንደምታዩት ከ250 እስከ $500 ነው ማለት ነው። እንትኑ ስራው እንትን የሚያስከፍሉት ማለት ነው። እንደምታዩት ወጣ ስክሮል ዳውን እያደረጋችሁ እነዚህ ፕሪሚየም የሚጠይቁ ናቸው። እንደምታዩት እስከ 50 ድረስ ነው ያለው። 50 ጆቦች አሉ እዚህ ጋር እንደምታዩት እነዚህን እየመረጣችሁ ማድረግ ነው። ስራዎቹን መስራት ነው ማለት ነው። እነዚህ እየመረጣችሁ እንደምታዩት እነዚህን ሁሉ ላይ የወላ ስራ ነው። እንደምታዩት እነዚህን ሁሉ ላይ እየመረጣችሁ እንዳልኳችሁ 50 ስራ ነው ያለው እዚህ ውስጥ 50 ስራ ነው ያለው። ሁሉንም እየመረጣችሁ ማድረግ ነው። የምትችሉትን ያህል ስራ መስራት ነው ማለት ነው። እንደምታዩት የሁሉ ስራ ነው እንዳልኳችሁ እስከ 50 ፔጅ ነው እዚህ ጋር 50 ስራ ነው ያለው። እስከ ፔጁ እስከ 30 ነው 50 ስራ ነው ያለው ማለት ነው። እነሱን መርጣችሁ ማድረግ ትችላላችሁ፣ መከፈል ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ከተመቻችሁ ላይክ አድርጉት። ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑት። እንደዚህ ኦንላይን ብር መስራት የምትፈልጉ ከሆነ እንደምታዩት ቻናሌ ላይ ገብታችሁ የተለያዩ አይነት ቪዲዮዎች አሉ። እነሱን እያያችሁ ኦንላይን ብር መስራት ትችላላችሁ። በቀጣይ በሌላ ብር አሰራር እስከምንገናኝ ቸር ሰንብቱ።